ከፍተኛ ስራ እየሰሩ ያሉ ታላላቅ አባቶቻችን ናቸው። ኢንጂነር ታምራት ጥሩነ እዚህ መካከላችን አሉ። እሳቸው ማብራሪያና ግለጻ ይሰጡንና ወደ ሌላው መልእክት እናልፋለን። የእግዚአብሔርን ቤት ለመስራት ይመጡ ዘንድ እግዚአብሔር መንፈሳቸውን ያነሳሳ ሁሉ ተነሱ። ዕዝራ ምዕራፍ ቁጥር 1 እስከ 5 የቦሌ መንበረ ቅዱስ እግዚአብሔር አብ ቤተ ክርስቲያን ሕንፃ አድሳት ኮሚቴ የቀረበ የሥራ ዕቅድና መርሃ ግብር። በቅድሚያ በቅዱስ እግዚአብሔር አብ ስም መንፈሳዊ ሰላምታችንን እያቀረብን ከላይ በርዕሱ እንደተገለጸው የደብሩ ሰበካ ጉባኤ አስተዳደር ጽሕፈት ቤት ሕንፃ ቤተ ክርስቲያኑ ከ20 ዓመታት በላይ መሠረታዊ እድሳት ሳይደረግለት አገልግሎት በመስጠቱ ምክንያት ለከፍተኛ ጉዳት ሊጋለጥ ችሏል። በመሆኑ በአሁኑ ሰዓት በአስቸኳይ ሕንፃ ቤተ ክርስቲያኑ መሠረታዊ የሆኑ የተለያዩ እድሳት ጥገና ማድረግ አስፈላጊ ነው በማለት 11 አባላት ያሉት የኮሚቴ በመዋቀሩና የሚሰሩ የእድሳት ስራ መርሃ ግብሮችን የሚገልጽ ደብዳቤ ጥቅምት 12/2017 በቁጥር 37/56/2017 የደረሰን ሲሆን የቤተ ክርስቲያን ዋና አስተዳዳሪ የሚመለከታቸው የስራ ኃላፊዎች በተገኙበት ትውውቅ ተደርጎ የስራ መመሪያ ተሰጥቷል። በዚህም መሰረት የአዲስ አበባ ሀገረ ስብከት በቀን 26/2017 ዓ.ም የእድሳት ኮሚቴውን እውቅና ሰጥቶ በማጸደቅ ስራውን እንድንጀምር ተደርጓል። ኮሚቴው በተሰጠው የስራ ዝርዝር መሰረት ከደብሩ ሰበካ ጉባኤ መነሻ ሀሳብ በመውሰድ ዋና ሕንፃ ቤተ ክርስቲያን እድሳት ከመጀመሩ በፊት የቅድስት ልደታ ለማርያም ቤተ ክርስቲያን ጊዜያዊ እድሳት ተደርጎለት ለአገልግሎት ዝግጁ በማድረግ ህዳር 15/2017 ዓ.ም እሁድ ከቅዳሴ አገልግሎት በኋላ ታቦቱ ወደ ልደታ ቤተ ክርስቲያን በማዘዋወር የእድሳቱን ስራ ለመጀመር በመወሰን ዝግጅቱን አጠናቋል። በዚህ መሰረት ኮሚቴው በአጭርና በረጅም ጊዜ መርሃ ግብር ሊከናወኑ ይገባል በማለት የእድሳት ስራውን ቅደም ተከተል አስቀምጧል። አንደኛ፣ የሕንፃ ቤተ ክርስቲያን ሙሉ ጣሪያ በተገቢ ዲዛይን ማሻሻያ በአዲስ ኤጋ ቆርቆሮ ግብዓት ለመስራት። ሁለተኛ፣ ከቤተ ክርስቲያኑ ጣሪያ ላይ የሚፈሰውን ውሃ መቀበያ ወይንም ገተር ሙሉ ጥገና ከፍሳሽ ማስወገጃ ጋር የውሃ ስርገት መከላከያ ጋር መስራት። ሶስተኛ፣ ሕንፃ ላይ የደረሰው መዋቅር ወይንም ስትራክቸራል ስንጥቅ በተገቢው ባለሙያ በማስጠናት ዘላቂ መፍትሄ መስጠት። አራተኛ፣ የውስጥና የውጭ የሕንፃው አካል ተገቢው የቀለም ቅብ ስራ ማከናወን። አምስተኛ፣ የኤሌክትሪክ መስመሮችና መብራት ስራ፣ የኮርኒስ ስራ እና የመስኮት መስተዋት ስራ በተገቢው ጥራት ተጠብቆ ማሰራት። ስድስተኛ፣ በቤተ ክርስቲያን ውስጥ ሳይሟሉ የቀሩ መንፈሳዊ ስዕል አድኅኖ በማሰራት እንዲሟሉ ማድረግ። ሰባተኛ፣ በሕንፃ ቤተ ክርስቲያኑ ዙሪያ የወለል ጥገና ስራ ማከናወን። ስምንተኛ፣ ለምዕመናን በቤተ ክርስቲያን ውስጥ ማስቀደሻ ወንበሮች እንዲሟሉ ማድረግ። ዘጠነኛ፣ በቤተ ክርስቲያን ውስጥ የቅድስቱን ደረጃ ወይም ስቴጅ የማስፋት ስራና ቤተ መቅደሱን አዲስ ምንጣፍ ማልበስ። አስረኛ፣ ሕንፃ ቤተ ክርስቲያኑ ሲሰራ አብሮ ዲዛይኑን የጠበቀ ቤተልሔም ያልተሰራለት በመሆኑ ደረጃውን የጠበቀ አዲስ ቤተልሔም መገንባት። 11ኛ፣ የአውደ ምሕረት መጠለያ ከዲዛይን ጀምሮ ሕንፃ ቤተ ክርስቲያን በሚመጥን መልኩ መጠለያ ማሰራት። 12ኛ፣ የሕንፃ ቤተ ክርስቲያኑ ዲዛይኑን በጠበቀ መልኩ አዲስ ክርስትና ቤትና ዕቃ ቤት መገንባት። 13ኛ፣ ከሕንፃ ቤተ ክርስቲያኑ ፊት ለፊት የተገነባው ያለው የኖህ ሪል ስቴት ሕንፃ በቤተ ክርስቲያኑ ላይ ሊፈጥር የሚችለው ጉዳት ካለ በባለሙያ ተጠንቶ ተገቢውን እርማት ማከናወንና አጠቃላይ ቅጥረ ግቢውን ለአገልግሎት ምቹ ማድረግ የማስዋብ ስራ የሚያካትት የእድሳት ስራ መርሃ ግብሮች ሲሆኑ ከላይ በዝርዝር የተቀመጡት የስራ መርሃ ግብሮች ተገቢው አማካሪ ድርጅት በጥንቃቄ ተመርጦ ለጥገና ስራውና አዲስ ለሚገነቡ ግንባታዎች ዲዛይን እና የግብዓት ዝርዝር ተከናውኖ የእድሳት ኮሚቴው በባለቤትነት ባለሙያ መድቦ የሚቆጣጠሩ ሕንፃ ተቋራጭ ቀጥሮ ማሰራት። የቤተ ክርስቲያን እድሳትና ተጨማሪ ግንባታ አጠቃላይ በጀት በአማካሪ መሐንዲስ ተጠንቶ ኮሚቴው በሚቀጥሉ ቀናት ውስጥ ለደብረ ሰበካ ጉባኤ አስተዳደር ጽሕፈት ቤት በማሳወቅ ወደ ስራ የሚገባ ይሆናል።
በተጨማሪም የእድሳት ኮሚቴ የእድሳት ስራውን ለማከናወን ያመቸው ዘንድ ከሌሎች የደብሩ የሂሳብ አያያዝ በተለየ መልኩ በአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ መልካም ፈቃድና እውቅና አግኝቶ የራሱን የባንክ ሂሳብ ቁጥር ከፍቷል። በመሆኑም ኮሚቴው ከላይ ዘርዘራቸውን የእድሳት ስራዎች በአጭር ጊዜ አጠናቆ ህንፃ ቤተ ክርስቲያኑን ለአገልግሎት እንዲበቃ ለማድረግ ህዝበ ክርስቲያኑ ዘወትር በጸሎት፣ በማቴሪያል፣ በገንዘብ፣ በሙያና በጉልበት ድጋፍ እንዲያደርግልን ከወዲሁ በቅዱስ እግዚአብሔር አብ ስም ለማሳሰብ እንወዳለን። በስብሐት ለእግዚአብሔር አሜን። በዚህ ዓመት እንደ አባታችንም መልካም ፍቃድና እቅድ በ2017 ይህንን ስራ ሙሉ ለሙሉ አጠናቆ ይህንን የቃል ኪዳኑን ታቦት ደግሞ ወደ ነበረበት ቤተ መቅደሱ የመመለስ ስራ እንደምትመለከቱት እዚህ አውደ ምረት ላይ ሼድ ያስፈልገዋል፣ ጣራ ጥላ ያስፈልገዋል። ቃል ኪዳኑ ታቦት ሲቆም፣ ሊቃውንቱ ሲያሸበሽቡ፣ ጉባኤ ስትሳተፉ፣ እነዚህ ሁሉ መሰረታዊ ነገሮች ናቸው። ሁላችንም የጋራ ተሳትፎ እንድናደርግ በእግዚአብሔር ስም እናሳስባለን። አሁን የመጨረሻ ልንነግራችሁ የምንወደው እንግዲህ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ በማቴሪያል የማቴሪያል ዝርዝር ጥናት አድርገው እነሱ ያቀርባሉ። እኛም እዚህ አውደ ምረት ላይ ለእናንተ እናስተላልፋለን። በማቴሪያል የምትችሉ በማቴሪያል፣ በገንዘብ የምትችሉ በገንዘብ። በብፁዕ አቡነ ሄኖክ መልካም ፍቃድ የተከፈተ የባንክ አካውንት ነው። ይሄ ገንዘብ ሲመጣ እነሱ ለጎደላቸው ማቴሪያል፣ ለሰራተኛ ጉልበትም ጭምር ይጠቀሙበታል። በማቴሪያል ደግሞ ስንነግራችሁ የምትችሉትን ነገር ታግዛላችሁ ማለት ነው። አሁን ሁላችሁም ስልካችሁን አውጡ። 1066 14 49 431 እደግመዋለሁ፣ ቁጥሩን 1066 14 49 431። ይህ የቦሌ መንበረ ብርሃን ቅዱስ እግዚአብሔር አብ ቤተ ክርስቲያን የእድሳት ኮሚቴ አካውንት ነው። ከዚህ በመቀጠል ቤተ ክርስቲያን ለዘመናት ያገለገሉ የቤተ ክርስቲያንም ባለውለታ ናቸው። አሁን ደግሞ እማማን ሚዲያ ይዘው መጥተው በዓሉንም በዓለም እያሰራጩ ይገኛሉ። እሳቸው መልእክት ያስተላልፉልናል። ወደ ክቡር ሊቀ ትጓሉ ሰዳቸው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መላከ ፀሐይ መምህር ሰናይ በያብል የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ በዚህ በዓል ላይ የተገኛችሁ የእግዚአብሔር ልጆች እንደምን አረፈዳችሁ? እንኳን አደረሳችሁ። በእውነት በጣም ደስ ይላል። እንግዲህ የሚገርመው ነገር ይሄ ቤተ ክርስቲያን ሲጀመር ነበር የመጣሁት እና ያን ጊዜ ሲሰራ እያስተባበርኩ ነበር እዚህ ቦታ ላይ ማለት ነው። እና እግዚአብሔር ፈቅዶና ወዶ ደግሞ አሁን በስንት ጊዜ ለእድሳቱ ደግሞ አመጣኝ። ዛሬ ደግሞ እድሳቱ ሲጀመር ስራው በአጭር ጊዜ እንዲጠናቀቅ ጥሪው ሲተላለፍ የማማ ሚዲያም እኔም ተገኝተናል። እንደ እግዚአብሔር ፈቃድና ቸርነት በመላው ዓለም እንግዲህ ሆናችሁ ዛሬ የምትከታተሉና የምትመለከቱ ሁሉ ይህ መገናኛ የሚገኘው የቅዱስ እግዚአብሔር አብ ቤተ ክርስቲያን እድሳት ጥሪ ነው የተላለፈው በኢንጂነር በሰብሳቢው መልእክቱ ተላልፏል። አሁን በመላው ዓለም በቀጥታ የሚተላለፈውን መልእክት አይታችሁ የኔም እጅ ይረፍበት። የአቡነ ገብረ መንፈስ ቅዱስ ወዳጆች አሉ፣ የቅዱስ ገብርኤል ወዳጆች አሉ፣ የቅዱስ እግዚአብሔር አብ ወዳጆች አሉ። ትልቁ ካቴድራል ነው ለእድሳት የተዘጋጀው። እንደ እግዚአብሔር ፈቃድና ቸርነት
ይህ ቤተ ክርስቲያን የሚያስፈልገውን ነገር እግዚአብሔር በፈቀደላቸው በአጠቃላይ ይህንን እንድናደርግ የአምላካችን ቅዱስ ፈቃዱ ይሆንልን። የመጨረሻውን ቃለ ምዕዳ ቡራኬ አባታዊ ቡራኬያቸውን እንዲሰጡን ክቡር አባታችን መላከ ፀሐይ መምህር ሰናይ ባያብል የካቴድራላችን ዋና አስተዳዳሪ ብፁዕነታቸውን ይጋብዛሉ። በቀጥታ ወደ ክቡር አባታችን ወደ ደብራችን አስተዳዳሪ። እግዚአብሔር ስለሁሉም ነገር የተመሰገነ ይሁን። የህንፃ ስራው በተመለከተ በብፁዕ አባታችን ያው ተጀምሯል። ከዛሬ ጀምሮ ስራችን ብለን ከእግዚአብሔር አደራውን ወስደናል። እኛ አሸበናል፣ እሱ ደግሞ ከፊታችን በሽ እየቀደመ ስራችንን ያከናውንልናል። እግዚአብሔር ይርዳን። እኛም ደግሞ በዘመናችን በእድሜያችን በተሰጠችን ኩንትራት ጊዜ እሱ ያዘዘንን ለመስራት አቅም እንዲኖረን እግዚአብሔር ኃይሉን ይጨምርልን። እኔ እንኳ ከመጣው 3 ዓመት ሞላኝ። 3 ዓመት ሙሉ ያፈሳል፣ ቤተ መቅደሱ ያፈሳል፣ ቅድስቱ ላይ ያፈሳል። በተለይ በክረምት እናቶቻችን የሚያዩት ነው። ያቁንትን ለምንድን ነው ሳፋ እያስቀመጡ ነው ተስቀድሱ የነበሩትና ጣራውን ቆርቆሮው ለማደስ ብዙ ተሞክሯል፣ ግን በእድሳት የሚስተካከል አይደለም። በኋላ ግን ሙያተኞችን አሰባሰብ። በተለይ ቅድም ሲናገሩ የነበሩት ኢንጂነር ሲገና ህንፃው ሲገነባ እዚህ ስራ ላይ ሙያቸውን አስራት አድርገው ይሰጡ የነበሩ የስራ ሂደቱን ያውቁ የነበሩ አባት በመሆናቸው እሳቸውን ፈልገን አግኝተን በእሳቸው መሪነት ስራው እንዲሰራ እንዲታይ ተባለ። ሙያተኞቹ ተሰባስበው መጥተው ጣራ ላይ ወጥተው አዩት። ይሄ በጥገና ይስተካከልም መሰረታዊ እድሳት ይፈልጋል የሚለው ድምዳሜ ላይ ሲደረስ ነው በሙያተኛ የተደራጀ ኮሚቴ አቋቋም። ያ ኮሚቴ በብፁዕ ሊቀ ጳጳሳችን እውቅና ፈቃድ ተሰጥተው በተሰጠው ፈቃድ መሰረት እነሆ ስራውን ጀምሯል። ኮሚቴው ደግሞ ጠንካራ ነው። ራሱ ኮሚቴው የሚቆጣጠረው አካውንት ነው የተከፈተ። ስለዚህ ብስለት ያላቸው ሙያተኞች የሆኑ መንፈሳውያንም የሆኑ የጸሎትና የጾም ሰዎች ናቸው ኮሚቴ ውስጥ የተካተቱ። ስለዚህ እግዚአብሔር እንዲሰራው አሁንም በጸሎት እንድታግዙ። ዋናው የምንሰጠው ፍራንክ ብቻ ሳይሆን የመጀመሪያው ፈቃዱ እንዲሆንልን ጸሎት ማድረግ ነው። እሱ ራሱ ባለቤቱ እግዚአብሔር በእጃችን ላይ የምናነሳውን ጠጠር ሺ እያደረገ ሰርቶ ቤተ መቅደሱ እንዲያስረክበን ቅዱስ ፈቃዱ ይሁን። ብፁዕ አባታችን ብፁዕነቶ ይህንን ህዝብ ባርከው የሚሄደውን በጸሎት እንዲሸኙ ራሱንትን አባታዊ ምክርና መዳን እንዲሰጡ ብፁዕነቶ ምክር ይሰጣል። በተለይ ይህን ቤተ ክርስቲያን እድሳት እንዲደረግ እንቅስቃሴ ያደረጋቸው አካላት ልባዊ ምስጋናን ማቀርበው። ሙሉ ለሙሉ ቆርቆሮ መነሳት አለበት። ከላይ ላይ ዱርቶ ነው ያለው፣ ውሃ እያፈሰሰ ነው ያለው። እኛም አቅማችን በምንችለው መጠን ባይታው ገብረ መስቀል ጥቆማ አድርገዋል። በዚያ በካናዳ ያሉ ወንድሞቻችንን የጣሪያ ክዳን ቆርቆሮ የሚሸፍኑበት መንገድ ንቀይስ ለወጣለን። ቤተክርስቲያን ሲመሰረት ቦታውን ያውቋል። እነማን እንደሰጡት የሉም። አብዛኛዎቹ በሞተር ይተዋል፣ ታስረዋልም፣ ተገርፈዋል፣ ብዙ ችግር ማሳልፈዋል። መሬቱ ሰፊ ነበር፣ ተቀራምቶ። በእርሶ ጊዜ ግን እድሳት እንዲጀመር ስላስፈቀዱ በእውነቱ በህዝቡ ፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልባዊ ምስጋና ላቀርብልዎት። ትልቁ ስራቸው የጣሪያ ስራ ስለሆነ እግዚአብሔር ከእናንተ ጋር ይሁን። ቤተልሔምም አይመጥንም፣ በሳይት ላይ ከተሰራ ግን አንድ ነገር አይበላሽም እና ጥሩ የሆነ ስራ እንደምሰሩ እርግጠኛ ነኝ። በመላው ዓለም የምትገኙ ሁሉ ወዲህ አካባቢ ያላችሁ በሙሉ ያ በተሰጠችው አካውንት ላይ ብዙዎች በባንካችሁ ብዙ ገንዘብ አላችሁ፣ ከባንካችሁ ወደ እግዚአብሔር አስራት ስጡ። እኔ ከጎናችሁ ለምትሰሩ ስራ ሁሉ ከቆርቆሮ ጣሪያ ስራ ሁሉ በውስጥ ሁሉ እንደማግዛቸው ላደረገላቸው እግዚአብሔር አምላክ ሆይ ሀገራችንን ኢትዮጵያ የሰላም ሀገር፣ የአንድነት ሀገር፣
የበረከት ሀገር ሰውና እግዚአብሔር የሚታረቅባት ሀገር አድርግልን። እንደዚሁ እንደተሰበሰባችሁ ነጻ በምታወጣ በኢየሩሳሌም ሰማያዊት የሰብሰባችሁ ለሚመጣው ዓመትን በሰላም ያደርሳችሁ። ክርስቶስ ለተወለደባት ዕለት በሰላም ያደርሰን ያደርሳችሁ። አሜን። አሁን ዘበሰማ